ሐራምቤ ሬዲዮ 987 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉ እንደምናደራቸው ከሐራምቤ ሬዲዮ 987 የሰዓቱን አጫጭር ዜናዎች አሁን ትሰማላችሁ የኢትዮጵያ ህገ መንግስት ሙሉ በሙሉ ይቀር ወይስ ይሻሻል በሚሉ ጉዳዮች ላይ ውይይት ስለመደረጉ የትግራይ ክልል አምቡላንስ አጠቃቀም በጊዜያዊ አስተዳደሩ ላይ ጥያቄ አስነስቷል ስለመባሉ ለመጀመሪያ ጊዜ 26 የዓለም ሀገራት የሚሳተፉበት የኮንስትራክሽን አውደርኢ ሊካሄድ ነው ስለመባሉ እነዚህና ሌሎችንም የሀገር ቤትና የዓለም አቀፍ ዜናዎችን ዮሴፍ ዳሪዮስ አሰማችኋለሁ ንብረት የወደመባቸው ተቋማት ከቀረጥ ነጻ እንዲያስገቡና የባንክ ብድር ክፍያ እንዲራዘም ቢወሰንም ተግበራዊ አልተደረገም ተብሏል ባለፉት አመታት ሀገራችን ውስጥ በነበረው ተከታታይ ጦርነትና ግጭት ምክንያት ንብረት የወደመባቸው ተቋማትን መልሶ ለመቋቋም የሚያስፈልጋቸውን ቁሳቁስ ከቀረጥ ነጻ እንዲያስገቡ በሚኒስትሮች ምክር ቤት ቢወሰንም እስካሁን ተግበራዊ አለመደረጉን የኢትዮጵያ አሰሪዎች ኮንፌዴሬሽን ፕሬዚደንት ኢንጂነር ጌታሁን ሁሴን ገልጸዋል ፕሬዚደንቱ ምክር ቤቱ በ89 ጉባኤው ተቋማቱ ከቀረጥ ነጻ እንዲያስገቡ ከመወሰኑ በተጨማሪ ከባንክ የተወሰዱትን ገንዘብ የሚከፍሉበትን ጊዜ እንዲራዘምላቸው እንዲሁም የግብር ቅነሳ እንዲደረግላቸው ውሳኔ እንዳሳለፈ አስታውሰው ውሳኔው አለመተግበሩ ግን ተቋማቱ ዘርፈ ብዙ ለሆኑ ችግሮች ተጋላጭ እንዲሆኑ አድርጓቸዋል ብለዋል እነዚህ አምራች ተቋማት ከፍተኛ ቁጥር ያላቸው ዜጎች የስራ እድል የፈጠሩ እንደመሆኑ መጠን መሰል በህግ የተፈቀደላቸውን አገልግሎት ማግኘት አለመቻላቸው ከስራው እንዲወጡ ከማድረጉ በተጨማሪም ሌሎች የውጭ ባለሀብቶች ወደ ሀገር ውስጥ ገብተው የመስራት ፍላጎት እንዳይኖራቸው ያደርጋል ሲሉም ተናግረዋል የኢትዮጵያ ህገ መንግስት ሙሉ በሙሉ ይቀር ወይስ ይሻሻል በሚሉ ጉዳዮች ላይ ውይይት መደረጉ ተነግሯል ውይይቱን ያዘጋጀው የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ሲሆን ህገ መንግስቱ ከሶስት አሰርት ዓመታት በኋላ ሊሻሻል ይገባዋል ወይስ ከሆነስ ምን ላይ ይሻሻል በሚል ርዕስ የተካሄደ የጥናት ግኝት ቀርቧል የኢንስቲትዩቱ ዋና ዳይሬክተር ፕሮፌሰር በየነ ጴጥሮስ ህገ መንግስቱ ብዙ አከራካሪና አሻሚ ጉዳዮች ያሉት በመሆኑ ከውይይቱ አራሚና አስተራቂ ሀሳቦች ይገኙበታል ተብሎ ይታመናል ብለዋል የሰላም ሚኒስቴር ሚኒስትር ደኤታ ዶክተር ስዩ መስፍን በበኩላቸው ህገ መንግስቱ በጭራሽ መሻሻል የለበትም ህገ መንግስቱ ሙሉ በሙሉ በአዲስ መተካት አለበትና ጥናትን በተከተለና በአካታች ውይይት ማሻሻያ ማድረግ ያስፈልጋል የሚሉ ዋና ዋና እሳቢያዎች እንደተነሱ ተናግረዋል ህገ መንግስቱ መሻሻል የለበትም ሙሉ በሙሉ መጣል አለበት የሚሉት ከህገ መንግስት አንጻር ተቀባይነት የላቸውም ያሉት ሚኒስትር ደታው በአካታች ውይይት መሻሻል አለበት የሚለው እሳቤ ግን ተመራጭና ተቀባይነት ይኖረዋል على تاتشوت ازاي የትግራይ ክልል የአምቡላንስ አጠቃቀም በጊዜያዊ አስተዳደሩ ላይ ጥያቄ አስነስቷል የሰሜኑ ጦርነት ህወሀትና የፌዴራል መንግስት ባደረጉት የሰላም ስምምነት መቆሙን ተከትሎ ትግራይን በጊዜያዊነት እንዲመራ የተቋቋመው የጌታቸው ረዳ አስተዳደር አምቡላንሶችን ያለ አግባብ ላልተገባ ተግባር በመጠቀም ከሰሞኑ ክስ እየቀረበበት ነው ሲል ዶቸበለ ዘግቧል በትግራይ ክልል የህዝብ አምቡላንሶች ላልተገባ አገልግሎት እየዋሉ መሆኑን ዶቸበለ ነዋሪዎችን ጠቅሶ የዘገበ ሲሆን ሚዲያው ያ ነጋገራቸው አስተያየት ሰጪዎች እንዳሉት ከጦርነቱ ውድመትና ዝርፊያ የቀሩት አምቡላንሶች ወላድንና ህሟንን ወደ ሆስፒታል ከመውሰድ ይልቅ የወረዳ አስተዳዳሪዎች ለግልና ለድርጅት ስራ ሲጠቀሙባቸው ማየት እጅጉን እንዳሳዘናቸው ተናግረዋል ወጣት አጀቡ ገብረ መስቀል የተባለች የመቀለ ከተማ ነዋሪ የሀብት ጥረት ባለበት ክልል እንዲህ አይነት አባካኝ አጠቃቀም ተገቢ አይደለም የጌታቸው ረዳ አስተዳደር በአስቸኳይ እነዚህ በየመጠጥ ቤቱ ቆመው የሚያድሩ አምቡላንሶች ተሰብስበው ወደ ህዝብ አገልግሎት እንዲመልሷቸው እንፈልጋለን ስትል ስለ ሁኔታው አስተያየቷን ሰጥታለች የህወሀት ባለስልጣናት አምቡላንሶችን በየመጠጥ ቤቱ ጭምር አቁመው ሲዝናኑ የሚያሳዩ ምስሎች በማህበራዊ ድረገጾች እየተሰራጩ መነጋገሪያ ርዕስ ሆነዋል ልም ብሏል ዘገባው ከሰሞኑ ጊዜያዊ አስተዳደሩ ባካሄደው ስብሰባ ላይ የተገኙ የወረዳ አስተዳዳሪዎች ወደ መቀሌ የተጓዙት የጤና ተቋም አምቡላንሶችን ተጠቀመው መሆኑንም ለመረዳት ተችሏል ለመጀመሪያ ጊዜ 26 የዓለም ሀገራት የሚሳተፉበት የኮንስትራክሽን አውደርኢ ሊካሄድ ነው ተብሏል የከተማ ልማት ሚኒስቴር ሚኒስትር ጫልቱ ሳኒ አውደርኢውን በተመለከተ እንደገለጹት የኮንስትራክሽን ዘርፉ 19 በመቶ ያህል በኢኮኖሚ እድገት ላይ አስተዋጽኦ እንደሚያበረክት ጠቅሰው ሆኖም የተለያዩ የግብአት ችግሮች በተለይ በሲሚንቶ እጥረት ለዘርፉ ማነቆ ሆነዋል ብለዋል ይሄ ለመጀመሪያ ጊዜ የሚካሄደው ሲምፖዚየም 26 የዓለም ሀገራት እንዲሁም 116 ዓለም አቀፍ ኩባንያዎች የሚሳተፉበት ሲሆን 6000 ተሳታፊዎች ይገኙበታል ተብሎም ይጠበቃል የግንባታው ዘርፍ ማነቆ የሆነውን ከአቅም ውስንነት ጋር የሚያያዙ ችግሮችን በቴክኖሎጂ ሽግግር ያለው ክፍተት የሚፈታበት ይሆናልም ሲሉ አክለዋል ይህንና መሰል ችግሮችን ይቀርፋል የተባለለት ቢግ ፋይ ኮንስትራክሽን ሲምፖዚየም ና የንግድ ትርኢት መዘጋጀቱን ሚኒስትሯ ገልጿል ይህም የከተማና መሰረተ ልማት ሚኒስቴር ከዓለም አቀፉ ኤቨንትስ ና ከሀገር አቀፉ አጋር ኢትኤል ኤቨንት እንዲሁም የሲምፖዚየሙ ስትራቴጂክ አጋር ከሆነው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ጋር በጋራ በመሆን ከግንቦት 10 ቀን እስከ 12 2015 በሚሊኒየም አዳራሽ በጋራ እንደሚያካሄዱት አስታውቀዋል በትራፊክ አደጋ የአንድ ሰው ህይወት ሲያልፍ አራት ሰዎች ላይ የአካል ጉዳት ደርሷል በወላይታ ዞን ከአረካ ወደ ሶዶ ዛሬ ጠዋት ተሳፋሪዎችን ጭኖ ይጓዝ በነበረ አነስተኛ የህዝብ ማመላለሻ መኪና ላይ የመገልበጥ አደጋ ደርሶ በአደጋው የአንድ ሰው ህይወት ሲያልፍ አራት ሰዎች ላይ ቀላል የአካል ጉዳት መድረሱ ታውቋል አደጋ የደረሰበት ተሽከርካሪ ኮድ 3 ደቡብ 2517 በተለምዶ ሀይሩፍ እየተባለ የሚጠራው መኪና ነው የተባለ ሲሆን መኪናው 17 ተሳፋሪዎችን ይዞ ከፍጥነት በላይ ሲጓዝ መስመር በመሳት ከላሾ ከተማ ወረድ ብሎ በሚገኘው ካሬታ ሀታ ተብሎ በሚጠራው ወንዝ ውስጥ ገብቷል ተብሏል የሶዶ ዙሪያ ወረዳ ፖሊስ ጽህፈት ቤት የመኪና አሽከርካሪዎች ጊዜው የዝናብ ወቅት ስለሆነ በከፍተኛ ጥንቃቄ እንዲያሽከረክሩ ሲል አሳስቧል መረጃው የወላይታ ዞን ኮሚኒኬሽን ቢሮ ነው ከኢትዮጵያ ውጭ በተሰሙ ዜናዎች ደቡብ ና ሩሲያ ወታደራዊ ግንኙነታቸውን ለማጠናከር መስማማታቸው ተነግሯል ሩሲያና ደቡብ አፍሪቃ ወታደራዊ ትብብራቸውን ለማጠናከር ከስምምነት ላይ መድረሳቸውን የሩሲያ መከላከያ ሚኒስቴር አስታውቋል ከደቡብ አፍሪቃና ከሩሲያ የተውጣጡ ከፍተኛ ወታደራዊ መኮንኖች ከሰሞኑ በሞስኮ ተገኝተው የሰራዊቶቻቸውን የውጊያ ዝግጁነት ለማሳደግ መስማማታቸውን ቢቢሲ ዘግቧል ወታደራዊ አዛዦቹ መካከል የተደረገው ውይይት በምድር ጦራቸው መካከል ያለውን ትብብር በተ ተለያዩ አካባቢዎች በበለጠ ሁኔታ በማስፋፋት ስምምነት ላይ ተደርሶበታል ሲል መከላከያ ሚኒስቴሩ መግለጹ ታውቋል ደቡብ አፍሪቃ በሀገሪቱ ካሉና ከተለያዩ ሀገራት ጋር ወታደራዊ የሁለትዮሽ ግንኙነት እንዳላት መታወቅ አለበት ሲል የደቡብ አፍሪቃ መከላከያ በመግለጫው ጠቅሶ ወደ ሩሲያ የተደረገው ጉዞ አስቀድሞ የታቀደ መሆኑንም አስታውቋል ይህ በከፍተኛ የወታደራዊ መኮንኖች ደረጃ የተደረሰው ስምምነት ከሰሞኑ በፕሪቶሪያ ተቀማጭነታቸውን ያደረጉት የአሜሪካ አምባሳደር ሮበን ብርጌቲ ደቡብ አፍሪቃ ለሩሲያ የጦር መሳሪያዎችን ታቀርባለች በማለት ከከሰሱ ከቀናት በኋላ ነው ዋናው ተቃዋሚ ዴሞክራቲክ አሊያንስ ጉብኝቱን የደቡብ አፍሪቃ መንግስት ለሩሲያ ያለውን ድጋፍ ሳይሸማቀቅ ያሳየበት ነው ብሎታል መንግስት ለመመስረት የሚያስችላቸውን አብላጫ ድምጽ ያላገኙት የቱርኩ ፕሬዝደንት ረሴብ ታይብ ኤርዶሃን ደድጋሚ ውድድር መዘጋጀታቸውን ተናግረዋል በቱርክ ምርጫ እጩዎች መንግስት ለመመስረት የሚያስችላቸውን አብላጫ ድምጽ ባለማግኘታቸው ምርጫውን ድጋሚ ለመወዳደር በዝግጅት ላይ የሚገኙት ፕሬዝደንት ረሴብ ታይፕ ኤርዶሃን የሚደገመውን ምርጫ የቱርክ የክፍለ ዘመኑ አብሳሪ እናደርገዋለን ማለታቸው ተሰምቷል ፕሬዚደንት ታይብ ኤርዶሃን ባለፈው እሁድ የተደረገውን ምርጫ በ49 በመቶ ድምፅ ቢመሩም መንግስት ለመመስረት የሚያስችላቸውን አብላጫ ድምፅ አለማግኘታቸው ይታወሳል ተቀናቃኛቸው ድጋሚ ግንቦት 28 በሚደረገው ሁለተኛ ዙር ምርጫ ፕሬዝደንቱ የስልጣን ዘመናቸውን ለሶስት አስርት ዓመታት እንዳያራዝሙ ለማድረግ ከፍተኛ ትግል ያደርጉበታል ተብሏል ፕሬዚደንት ኤርዶሃን መጪዎቹን ቀናት በተሻለና ውጤታማ በሆነ መንገድ እንደምንገመግም ተስፋ አደርጋለሁ በፈጣሪ ፍቃድ ግንቦት 8 ን የቱርክ ክፍለ ዘመን አብሳሪ እናደርገዋለን ሲሉ ተደምጠዋል በሀገራችን በጣም ወሳኝ ለሆነው ምርጫ የመጀመሪያውን ፈተና በንጹህ ህሊና አልፈናል ያሉት ፕሬዚደንቱ በችግሮች ውስጥ ሳንሸነፍ ጠንክረን መታገላችንን ይታወቅልን ይገባልን ብለዋል ለዚህ ምስጋና ያቀረቡት ኤርዶሃን በግንቦት 14 ያገኘነውን ስኬት ድል የምንቀዳጅበት ጊዜ አሁን ነው ያሉ ሲሆን ቱርክ አገልግሎትንና ተግባርን ከኛ ትፈልጋለች ሀገራችን ግቦቿን እንድናሳካ እየጠበቀችን ነው ሲሉም ተናግረዋል የዩክሬኗ መዲና ከባድ የሚሳኤል ጥቃት ደርሶባታል ተብሏል የዩክሬን መዲና ኪየቭ ከባድ የሚሳኤል ጥቃት የደረሰባት ሲሆን እስካሁን ከታየውም መጠነ ሰፊ መሆኑ ተገልጿል ከሚሳኤሎች በተጨማሪ በድሮኖችም ጥቃት የተፈጸመ ሲሆን ቢያንስ ሶስት ሰዎች መቁሰላቸው ተነግሯል የዩክሬን ጦር ኃይሎች ኃላፊ ቫለሪ ዛሉጂያ ሩሲያ በሰሜን ደቡብ እና ምስራቅ በኩል በመዲናዋ ላይ ጥቃት መፈጸሙን አስታውቀዋል በዚህም ጥቃት ከአየር ባህርና መሬት ላይ የተነሱ 18 የሚሳኤል ጥቃቶች ተፈ የሚፈጽመው ሁሉም ሚሳኤሎች በዩክሬን ተመተው ወድቀዋል ብለዋል የዩክሬን የኪየቭ ወታደራዊ ኃላፊ ሰርሂ ፖፖክ በበኩላቸው ጥቃቱን በአጭር ጊዜ ከፍተኛ ቁጥር ያላቸው የሚሳኤሎች ጥቃት የተፈጸመበት ሲሉ ገልጸውታል ተብሏል በደረሰው የቀድመ መረጃ ምክንያት በኪየቭ አየር ክልል ውስጥ የተላኩት አብዛኛዎቹ የጠላት ሚሳኤሎች ተገኝተዋል እንዲሁም ወድመዋል ሲሉ አክለዋል በጥቃቱ ዓለም አቀፍ አውሮፕላን ማረፊያውን ጨምሮ የሶሎሜኒያስክ ግዛት ከፍተኛ ጉዳት እንደደረሰበት ተነግረዋል ሲል የዘገበው ቢቢሲ ነው ባሳለፍነው የፈረንጆቹ ዓመት 883 ሰዎች በሞት መቀጣታቸው ተገልጿል ባለፈው አመት በ አገራት የተፈጸመው የሞት ቅጣት በ2021 ከተመዘገበው በ53 በመቶ ጭማሪ ያለውና ካለፉት አምስት ዓመታት ሁሉ ከፍተኛው መሆኑን የአምነስቲ ኢንተርናሽናል ሪፖርት አመልክተዋል ተብሏል በ2022 የተፈጸመው የሞት ቅጣት ድርጅቱ ባወጣው ዓመታዊ ሪፖርት በ2022 በሞት የተቀጡ ሰዎች ቁጥር 883 መሆኑን ገልጾ ይህም ከ2021 ዓመት ጋር ሲነጻጸር የ53 በመቶ ጭማሪ ማሳየቱን ገልጿል አሃዙ በ20 ያ ሀገራት የተመዘገበ የሞት ቅጣትን የሚያመለክት ነው በርካታ ሰዎችን በሞት እንደምትቀጣ የሚነገርላት ቻይናን ግን አላካተተም ተብሏል በሰሜን ኮሪያ ቪየትናም ሶሪያ አፍጋኒስታንም የሞት ቅጣት መፈጸሙን ማረጋገጥ ቢቻልም በጥቂቱ ምን ያህል ሰዎች እርምጃ ተወስዶባቸዋል የሚለውን በትክክል ማረጋገጥ ባለመቻሉ በሪፖርቱ አልተካተተም ብሏል አምነስቲ ኢንተርናሽናል ኢራን ሳዑዲ አረቢያ ና ግብጽ በ2022 ከተመዘገበው የሞት ቅጣት 9 በመቶውን ድርሻ ሲይዙ በኢራን ብቻ 576 ሰዎች በሞት ተቀጥተዋል ይህም በ2026 ከነበረው 3 14 ከፍተኛ ብልጫ ያለው መሆኑ ተዘግቧል በግብጽ በ 24 ሰዎች በሞት መቀጣታቸውን የሚያመለክተው ሪፖርቱ አሃዙ ከ221 የ71 በመቶ ቀናሽ እንዳለውም ጠቅሷል የድርጅቱ ዋና ጸሐፊ አኝስ ካላማርድ የሞት ቅጣትን በስፋት የሚፈጽሙ በተለይ የመካከለኛው ምስራቅ ሀገራት ዓለም አቀፍ ህጎችን ከመጣስ እንዲቆጠቡና ጫና ሊደረግባቸው እንደሚገባም አሳስበዋል ዜናዎቹ አብቅተዋል አድማጮች የሀራምቤ ሬዲዮ 987 ስርጭት ይቀጥላል በሰላሙ አሉ አራምቤ ሬዲዮ 98.7 ከነ ሙሉ ክብሩ ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉን